ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። 7 ሰዓት ሆኗል። ከኢቢሲ ከሰዓቱ ዜናዎች ጋር አልጋንሽ ተካ ነኝ። አርዕስተ ዜና አስቀድማለሁ። በሀገሪቱ ካለው የታካሚ ቁጥር አንጻር በሚሰጠው አገልግሎት ጫና እየተፈጠረበት መሆኑን የአማኑኤል ስፔሻላይዝድ ሆስፒታል አስታወቀ። በአዲስ አበባ ወደ ከባቢ አየር ከሚለቀቅ ካርበን ውስጥ ከፍተኛውን ድርሻ የሚይዘው የመጓጓዣ ዘርፍ ነው። የተጠናቀቀው የአውሮፓውያኑ 2017 በዓለማችን በርካታ ቀውሶች የተከሰቱበት መሆኑን የተባበሩት መንግስታት ድርጅት አስታወቀ። አብራችሁን ቆዩ። በኢትዮጵያ ለ26ኛ ጊዜ የአካል ጉዳተኞች ቀን ተከብሯል። ይህንን ምክንያት በማድረግም የሰብአዊ መብት ኮሚሽን በሀገሪቱ የሚዘረጉ መሰረተ ልማቶች አካል ጉዳተኞችን ማዕከል ያደረጉ እንዲሆኑ ከሚመለከታቸው አካላት ጋር ውይይት እያደረገ ነው። በዚህ ዙሪያ ባልደረባችን ሜሮን በረዳ ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ ነው የምትገኘው። ወደ እሱ አልፋለሁ። ሜሮን እንደምን ውለሻል? እስቲ የመሰረተ ልማት ዝርጋታዎች አካል ጉዳተኞችን ታሳቢ ማድረግ አለባቸው ተብሎ እየተመከረበት ነው እና እስቲ በዛሬው ላይ የሰብአዊ መብት ያደረገውን ምክክር ምን ይመስላል? ምን ጉዳዮችስ ተነሱ? አመሰግናለሁ። እንደምን አልሽ አልጋነሽ። እንግዲህ ዛሬ በኢትዮጵያ ለ26ኛ ጊዜ የተከበረውን የአካል ጉዳተኞች ቀን ምክንያት በማድረግ ነው የሰብአዊ መብት ኮሚሽን ለአካል ጉዳተኞች የመሰረተ ልማት አገልግሎቶችን ምቹ በማድረግ ዙሪያ ከሚመለከታቸው አካላት ጋር ውይይት እያደረገ ያለው። እንግዲህ በዚህ የውይይት መድረክ ላይ የአካል ጉዳተኝነት ጽንሰ ሀሳብና በአካታችነት ዙሪያ እና በመሰረተ ልማት ተደራሽነት ዙሪያ ሁለት ጥናቶች ቀርበዋል። አካል ጉዳተኞችን በተለያዩ ማህበራዊ፣ ኢኮኖሚያዊ እና ሌሎች ዘርፎች ላይ እንዲሁም በፖሊሲ ደረጃም ቢሆን አካል ጉዳተኞችን እኩል ተጠቃሚ ለማድረግ እየተሰሩ ያሉ ስራዎች ከበፊቱ የተሻሉ እንደሆነ ጥናቱ አስታውቋል። ይህ ቢሆንም ግን አሁንም አንዳንድ አካባቢዎች ላይ አካል ጉዳተኞችን ያላካተቱ በርካታ እንቅስቃሴዎች እንደሚታዩ ነው በጥናቱ የተጠቆመው። ወደ መሰረተ ልማት ስንመጣም ለአካል ጉዳተኞች ምቹ የሆኑ የመሰረተ ልማት አገልግሎቶች ተደራሽነት አንጻር በኢትዮጵያ የህንፃ አዋጅ ላይም ሆነ በሚኒስትሮች ምክር ቤት አዋጅ ላይ ለአካል ጉዳተኞች የትኞቹ የመሰረተ ልማት አገልግሎቶች ምቹ ተደርገው እንዲገነቡ፣ የአካል ጉዳተኞችን እንቅስቃሴ የሚገድቡ መሆን እንደሌለባቸው ቢደነገግም በተጨማሪም ደግሞ ከሌላው ማህበረሰብ አንጻርም እኩል መብት እንዳላቸው ቢቀመጥም ይህን የማይፈጽሙ ተግባር ላይ የማያውሉ አካላትና እንዲሁም መስሪያ ቤቶች ላይ ቅጣት እንዲጣል የተወሰነ ቢሆንም አሁንም ግን ይሄ ቅጣቱ ተግባራዊ እየተደረገ እንዳልሆነ ነው በጥናታዊ ጽሑፍ የቀረበው። በዚህም ምክንያት እንግዲህ በኢትዮጵያ አካል ጉዳተኞችን ተደራሽ ያደረጉ የመሰረተ ልማት አቅርቦቶች ላይ ከፍተኛ ችግር እንዳለ ነው ጥናቱ ያሳየው። ይህን ችግር ለመፍታትም ከሁሉም አካላት ጠንካራ የሆነ ስራና ውሳኔ እንደሚያስፈልግም ተጠቁሟል። እንግዲህ ለአሁኑ የነበረኝ መረጃ ይህን ይመስላል አልጋነሽ። በማታ የዜና ወጃችን ደግሞ ቀሪ መረጃዎችን ለተመልካቾች ይዘን የምንቀርብ ይሆናል። አመሰግናለሁ ሜሮን፣ ለሰጠሽን መረጃ እናመሰግናለን። ወደ ቀጣዩ ዜና አልፋለሁ። በአማራ ክልል ባለፉት 5 ወራት ለህዳሴው ግድብ ግንባታ 38 ሚሊዮን ብር ገቢ መሰብሰቡ ተገለጸ። የክልሉ የህዳሴው ግድብ ገቢ አሰባሰብና ማስተባበሪያ ጽህፈት ቤት እንዳለው በዚህ ዓመት ለግድቡ ግንባታ 100 ሚሊዮን ብር ገቢ ለመሰብሰብ ታቅዷል። የጽህፈት ቤቱ ኃላፊ አቶ ላቀጥ ላይ እንደገለጹት የክልሉ ህዝብ የግድቡ ግንባታ ከተጀመረበት ጊዜ አንስቶ ድጋፍ እያደረገ ይገኛል። የክልላችን ህዝብ በቀጥታ በቦንድ ግዥና በልገሳ ወደ 1 ቢሊዮን 113 ሚሊዮን 131,451 ብር በቀጥታ በቦንድ ግዥና በልገሳ አስተዋጽኦ አድርጓል። በተከታታይ 6 ዓመታት በክልላችን 18 ቢሊዮን 487 ሚሊዮን የሚገመት የጉልበት ተሳትፎ አድርጓል። በ2010 ዓመት 100 ሚሊዮን የሚጠጋ የቦንድ ግዥ ማካሄድ አለብን ብለን ያዝነው በቀጥታ በቦንድ ግዥ ብቻ እስካሁን በአምስት ወራት እስከ ህዳር 30 ድረስ ወደ 38 ሚሊዮን የሚሆን የቦንድ ግዢ ተካሂዷል። ለግድቡ ግንባታ የሚደረገውን ድጋፍ ለማስቀጠል የቦንድ ግዢና የተፋሰስ ልማት ስራዎች ተጠናክረው ይቀጥላሉ ያሉት ኃላፊው ከጥር 1 ጀምሮ የህዳሴው ግድብ ችቦ በክልሉ በሚኖረው ቆይታ የክልሉ ህዝብ የሚያደርገውን ድጋፍ አጠናክሮ እንዲቀጥልም ጥሪ አቅርበዋል። ጥር 1 የኛ ክልል ከቤንሻንጉል ብሔራዊ ክልላዊ መንግስት ይረከባል። ይሄ ህዳሴ ግድብ የድል ችቦ በሁሉም
ክልላችን ዞኖች በ15 ቦታዎች ላይ ያቀባበል ስነ ስርዓት ይደረግለታል። የክልላችን ህዝብም በየአለበት አካባቢና በስራ ቦታው በተለይ የንግዱ ማህበረሰብ ባለሀብቶች፣ ልዩ ልዩ ተቋማትና ድርጅቶች፣ አርሶ አደሮች፣ የከተማ ነዋሪዎች ከዚህ በፊት እንዳደረጉት ሁሉ አሁንም በዚህ በመናደርገው የንቅናቄ ስራ ላይ ተሳትፏቸውን አጠናክረው እንዲቀጥሉ ነው ምናሳስበው። ከተሞችን ለነዋሪዎችና ለእንግዶች ምቹና ማራኪ ለማድረግ ለአረንጓዴ ልማት ትኩረት ተሰጥቶት መሰራት እንደሚገባ ተገለጸ። በባህር ዳር ከተማ ጽዳትና ውበት እንዲሁም አረንጓዴ ልማት ላይ ያተኮረ የጋራ ምክክርም እየተካሄደ ነው። በመድረኩ ላይ እንደተመለከተው ከተማዋን ጽዱ ለማድረግ እየተሰራ ያለው ስራ አበረታች ቢሆንም ተጠናክሮ ሊቀጥል ይገባል። በደረቅ ቆሻሻ አያያዝ ዙሪያ ቅንጅታዊ አሰራር ለማጠናከር የሚያስችል ምቹ ሁኔታ መፍጠር ነው። በአጠቃላይ እንደ ከተማ መምራትና የተሻለ የጽዳትና አረንጓዴ ልማት ስራዎችን ለመስራት የሚያስችለንን ምቹ ሁኔታ መፍጠር ነው። በተለይም የቆሻሻ አሰባሰብና አወጋገድ ሳይንሳዊ መንገድን የተከተለ መሆን እንደሚገባው ነው የተጠቆመው። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት እንደዘገበው የውይይቱ ተሳታፊዎች የከተማዋን ጽዳት ለመጠበቅና ለኑሮ አመቺ ለማድረግ የሁሉም አካላት ተሳትፎ ወሳኝ ነው ብለዋል። በአዲስ አበባ ወደ ከባቢ አየር ከሚለቀቅ ካርበን ውስጥ ከፍተኛውን ድርሻ የሚይዘው የመጓጓዣ ዘርፍ ነው። ይህን ለመከላከልም የካርበን ልቀታቸው አነስተኛ የሆነና በታዳሽ ኃይል የተመሰረተ የመጓጓዣ ዘርፍን መገንባት ይገባልም ተብሏል። በከተማዋ የተገነባው ቀላል ባቡር ከአንድ ሚሊዮን ቶን በላይ የሚሆን የካርበን ልቀት የማዳን አቅም አለው። ሰመረ ምሩጽ ዝርዝር አለው። በመዲናው አዲስ አበባ በየቀኑ ከ50 ሺህ በላይ ተሽከርካሪዎች በከተማዋ ይንቀሳቀሳሉ፣ ይወጣሉ፣ ይገባሉ ይላል በከተማ አስተዳደሩ የተጠና ጥናት። በመዲናዋ ወደ ከባቢ አየር ከሚለቀቀው 4.8 ሚሊዮን ቶን ካርበን ውስጥም 47 በመቶ ለሚሆነው ምክንያቶች እነዚህ ተሽከርካሪዎች ናቸው። ከግማሽ በላይ የሚሆኑት ተሽከርካሪዎች እድሜያቸው ከ15 ዓመታት በላይ የገፋ መሆኑም ዋነኛው ምክንያት ነው። በአብዛኛው የታክሲ ሲስተማችን አዳዲሶች ላይ ዝቅተኛ ታክስ ከማድረግ ይልቅ ያገለገሉ መኪናዎች ላይ የሚቆረጠው ታክስ እጅግ አነስተኛ ነው። ስለዚህ የታክስ ሲስተማችን በራሱ ወደ ሀገራችን ሲገቡ መኪናዎች የሙቀት አማቂ ጋዝ ሊጨምሩ ሊለቁ የሚችሉ መኪናዎች ናቸው የሚገቡት ማለት ነው። መኪናዎች ግን እያረጁ በሄዱ ቁጥር የሚለቁት የካርበን መጠን እየጨመረ ነው የሚሄዱ። መንገድ በጣም በተጣበበ ቁጥር መኪናዎች በፍጥነት መሄድ ካልቻሉ የሚሄዱት በከፍተኛ ማርሽ ነው ማለት ነው። በከፍተኛ ማርሽ ሲሄዱ ደግሞ ከፍተኛ የሆነ ፊውል ይጠቀማሉ። ስለዚህ ከፍተኛ የሆነ የካርበን መጠን እያቃጠሉ ወደ ከባቢ አየር ይለቃሉ ማለት ነው። ይህ የካርበን ልቀት መጠን ከከተሞች መዘመን ጋር አደጋውም የዛኑ ያህል እየጨመረ ይመጣል። ለዚህ መፍትሄ ታዲያ ተሽከርካሪዎች ላይ ካለው የታክስ ስርዓት ጀምሮ እንደ ብስክሌት ያሉ መጓጓዣዎችን ከማህበረሰቡ ጋር ማላመድ ድረስ ስራን ይጠይቃል ይላሉ አቶ ደባሱ ባይለየኝ። አንዱ አዲስ አበባ ላይ የተወሰደው ኢንተርቬንሽን በከተማው ያለው የቀላል ባቡር ትራንስፖርት ነው። ይህን የቀላል ባቡር ትራንስፖርት መጠቀም በመቻላችን ብቻ በአመት ወደ 1.4 ሚሊዮን ሜትር ቶን ካርበን እየቀነስን ነው ማለት ነው። ትንሽ መኪናዎች ባለፈ ብዙ ሰዎችን ሊይዙ የሚችሉ መኪናዎችን ማበረታት ያስፈልጋል። እንደ አዲስ አበባ እያደጉ ያሉ የክልል ከተሞች አሉ። እኛ ጋር ከተማ ሲያድግ ብስክሌት ከመንገድ ነው የሚወጣው። ግን ብስክሌት አንድም ለጤና እጅግ አስፈላጊና ጠቃሚ ነው። በከተማዋ ከመኖሪያ ቤቶች የሚወጡ ጭሶችንም ለካርበን ልቀቱ በሁለተኛ ምክንያትነት ይጠቀሳሉ። በከተማዋ የሚጣሉ ቆሻሻዎችም ሌላኛዎቹ ምክንያቶች ናቸው። ለነዚህም የካርበን ልቀቱን የሚቀንሱ ቴክኖሎጂዎች መፍትሄ ይሆናሉ ተብሏል። የመጓጓዣው ዘርፍ አሁን ባለበት ከቀጠለ ከተሞች ይተፋፈጋሉ፣ ተሽከርካሪዎችም በካይና አደገኛ ይሆናሉ። ዛፎች፣ በኤሌክትሪክ የሚሰሩ ተሽከርካሪዎችና የካርበን ልቀታቸው አነስተኛ የሆኑ ተሽከርካሪዎች ታዲያ ለዚህ አደጋ መድህኖች ናቸው። ተጽዕኖም ከግለሰብ ጤና ጀምሮ ሀገር ድረስ ይሆናል። ለኢቢሲ ሰመረ ምሩጽ አዲስ አበባ። በሀገሪቱ ካለው የታካሚ ቁጥር አንጻር በሚሰጠው አገልግሎት ጫና እየተፈጠረበት መሆኑን የአማኑኤል ስፔሻላይዝድ ሆስፒታል አስታወቀ። ሆስፒታሉ በቀን በአማካይ 1000 ለሚደርሱ የአእምሮ ህሙማን ያስተናግዳል። ሰለሞን ጸጋዬ ዝርዝር አለው። ወጣት ሄኖክ ሰለሞን ከወራት በፊት በአእምሮ ህመም ይሰቃይ ነበር። ወጣቱ አሁን በአማኑኤል የአእምሮ ስፔሻላይዝድ ሆስፒታል በተደረገለት ሕክምና ጤናው ተሻሽሎ አቋርጦት የነበረውን የሹፍርና ስራ ለመስራት ዝግጁ መሆኑን ይናገራል። አሪፍ፣ አሁን በአሁን በኩል ባለው በጣም ጤናማ ነኝ። ድሮ በሽተኛ ሰው ላይ ድንጋይ ጥላለሁ ምን እላለሁ፣ ግን አሁን ጤናማ ነኝ በጣም።
ጠንቅቄ አውቃለሁ ስርዓቶቹን ማለት የወጣት ሄኖክ እናትም ሆስፒታሉ በሚሰጠው የህክምና አገልግሎት የልጃቸው ጤና መመለሱን ይገልጻሉ። ጥሩ ነው፣ ትሪታቸውም ጥሩ ነው፣ አሰጣጣቸውም ጥሩ ነው። እየገቡ እንዴት ነው ሄኖክ እንዴት ነው እያሉ በደቂቃው ይጠይቁታል እና ደህና ነው። በቃ እነሱም አሰጣጥ ጥሩ ነው። እግዚአብሔር እንደው እንትን ብሎ ሌሎቹንም ከእንደዚህ ሌላ ቦታ ሄደው እንትን ከሚሉ ወደዚህ አምጥተው ህክምና አድርገው ምክር ወስደው ወደ ስራ ለም ቢመለሱ እኔ ደስ ይለኛል። በኢትዮጵያ የአእምሮ ህክምና አገልግሎት መስጫ ተቋማት ከህሙማን ቁጥር ጋር ሲነጻጸር በጣም አነስተኛ ነው። በኢትዮጵያ ከ14 ሚሊዮን በላይ የሚሆኑ ዜጎች የአእምሮ ህሙማን ናቸው። በዚህ የአማኑኤል የአእምሮ ስፔሻላይዝድ ሆስፒታል በየቀኑ በአማካይ 1000 የሚደርሱ ዜጎች የአእምሮ ህክምና አገልግሎት ያገኛሉ። ሆስፒታሉ አሁን ካለበት ውስን የሰው ኃይልና የቁሳቁስ እጥረት አንጻር በሚሰጠው አገልግሎት ጫና እየተፈጠረበት ይገኛል። በአማኑኤል አእምሮ ስፔሻላይዝድ ሆስፒታል ሜዲካል ዳይሬክተር ዶክተር ሉሉ በቃና ሆስፒታሉ ለአእምሮ ህሙማን ከሚሰጠው አገልግሎት ባሻገር ለሌሎች ተቋማትም ድጋፍ እንደሚያደርግ ያስረዳሉ። የኛ ሆስፒታል የህክምና አገልግሎት ይሰጣል። ያ ማለት በተለያየ የአእምሮ ህመም ምክንያት ወደ ሆስፒታል የሚመጡትን ማንኛውንም ህሙማን ወይንም ደንበኛ እናከማለን። ከዚህ በተጨማሪ ደግሞ ሌሎችን እንግዲህ የአእምሮ ህክምናን እንዲሰጡ የማስቻል ስራ እንሰራለን። ለምሳሌ በአዲስ አበባ ውስጥ ጤና ጣቢያዎች የራሳቸውን ባለሙያ ቀጥረው እስኪሰሩ ድረስ የኛ ባለሙያዎች እነሱ ጋር ሄደው ህክምና እንዲሰጡ። ዋናው ነገር ምንድነው? ዲሴንትራላይዝ የማድረግ ስራ ነው የምንሰራው። ፍርድ ቤት የአእምሮ በሽተኞች ናቸው ብሎ ሲያስቡ ታራሚዎችን ወደኛ ይልካል፣ እንመረምራለን። መልሱንም ደግሞ ለፍርድ ቤት የምንልክበት ሁኔታ አለና አማኑኤል እንግዲህ በጣም ብዙ ነገር ነው እየሰራ ያለው። የማህበራዊና ኢኮኖሚያዊ ጫና፣ ዘረመል እንዲሁም በአእምሮ ላይ በሚደርስ አካላዊ ጉዳት ምክንያት የአእምሮ ህመም ሊከሰት እንደሚችል የዘርፉ ባለሙያዎች ያስረዳሉ። ተመልካቾቻችን፣ ከዚህ ዜና ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን በጤና ጥበቃ ሚኒስቴር የአእምሮ ጤና ኦፊሰር የሆኑትን ዶክተር ደረጃ አሰፋን እዚህ ስቱዲዮ ጋብዘናቸዋል። ከእሳቸው ጋር ቆይታ አደርጋለሁ። ጤና ይስጥልኝ ዶክተር። መልካም። ሲቀደም ሲል ያው የአእምሮ ህክምናን በተመለከተ የአማኑኤል ስፔሻላይዝድ ሆስፒታል ያለበትን ጫና በተመለከተ አንድ ዜና ተዘጋጅቶ አብረን አይተናል። ና እስቲ እንደው ሆስፒታሉ ላይ ያለውን ጫና በተመለከተ ያንን ጫና ለማቃለል በመንግስት በኩል የተለያዩ እቅዶች መነደፋቸው ይታወሳል። በጤና ጣቢያ አማካኝነት የተወሰኑ ትሪትመንቶች እንዲደረጉ ታስቦ ነበር። ና እስቲ በዚህ ረገድ የጤና ጥበቃ ሚኒስቴር ምንድን ነው ይህን ለማሳካት እየሰራ ያለው? እንግዲህ እውነት ነው ላለፉት ብዙ ዘመናት የአእምሮ ህክምና ሆስፒታል የሀገሪቱን የአእምሮ ጤና ችግር ለመፍታት የራሱን የሆነ ጥረት ሲያደርግ ቆይቷል። ለዘመናት ያው ችግሩን ተሸክሞ እንደቆየ አሁንም ቢሆን በመጠኑ የቀነሰ ጫና ቢኖርም መቀነስ የሚገባውን ያህል ባለመቀነሱ በሆስፒታል አስተዳደርና እዛም ሆስፒታሎች በሚሰሩ ሰራተኞች ላይ ከፍተኛ ጫና እየተፈጠረ ያለበት ሁኔታ አለ። ይሄ ይታወቃል። ይህንን በመገንዘብ በሆስፒታሉ ላይ የደረሰውን ጫና ብቻ ሳይሆን በአጠቃላይ አንድ እንደ አማኑኤል ያለ የአእምሮ ህክምና መስጫ ሆስፒታል ብቻ እና አነስ ያሉ ተመሳሳይ ሆስፒታሎች የሀገራችንን የአእምሮ ጤና ችግር ብቻቸውን ሊሸከሙ እንደማይችሉ ስለሚታወቅ በሀገር አቀፍ ደረጃ የጤና ጥበቃ ሚኒስቴር ይህን ሁኔታ በደንብ አድርጎ በማጤን ላለፉት 5 ዓመታት የህብረተሰቡን የአእምሮ ጤና ፍላጎት ለማሳካት ይቻል ዘንድ አስፈላጊ የሆኑ ጥናቶች ተሰባስበው ችግሩንስ ለመፍታት በምን አይነት አቅጣጫ መሄድ አለብን የሚለው ነገር በደንብ አድርጎ ተጠንቶ ሀገሪቷ ቢያንስ ለ5 ዓመታት የምትመራበትን መሪ እቅድ አዘጋጅቶ በዛ መሰረት እንቅስቃሴዎች ሲደረጉ ነበረ። በተለይ አሁን እንደተነሳው አማኑኤል የአእምሮ ህክምና ሆስፒታል ከፍተኛ ጫና አለበት። ስለዚህ ተገቢውን የሆነ ጥራቱን የጠበቀ የአእምሮ ጤና አገልግሎት መስጠትም አስቸጋሪ ይሆንበታል ከሚኖረው ጫና አንጻር። ስለዚህ እንደ ዋና አቅጣጫ የተያዘው ባለፉት 5 ዓመታት የአእምሮ ጤና እቅድ ላይ አገልግሎቱን ህብረተሰቡ በሚኖርበት አካባቢ ሁሉ የማዳረስ አቅጣጫ ነው ተይዞ እንቅስቃሴ ሲደረግ የነበረው። ለዚህም እንግዲህ በዓለም አቀፍ ደረጃ ታምኖበት ሀገራችንም ተቀብላ ኤምኤች ጋፕ ፕሮግራም የሚለውን
መላ ሀገሪቱ ለመተግበር ጤና ጥበቃ ሙከራ ሲያደርግ ነው የነበረው። ዶክተር ሽን መልሳለን። አሁን ቀደም ሲል ምርሶ እንደጠቀሱት አሁን አንዳንዴ አሁን የህብረተሰቡ ማመለካከት ገና ነው። ምክንያቱም ትንሽ አይምሮን ታመመ ተብሎ ወደ አማኑኤል ሆስፒታል የሚሄድም ነገር አለ። በቀላሉ ትሪት ተደርገው መዳን የሚችሉ ትንሽ የሱስ ኬዞችም አሉና እስቲ እንደው ሌሎች ተቋማት እስከ አማኑኤል ሆስፒታል ባሻገር ሌሎች ተቋማት ይህንን አገልግሎት እንዲሰጡ ምን እየተደረገ ነው? ወደ አገልግሎቱ የመጡ ተቋማት ሳሉ ወይ በተጨባጭ? እንግዲህ ያው ቅድም እንዳልነው መጀመሪያ ያው ተደራሽ መሆን አለበት ነው አገልግሎቱ። ህብረተሰቡ ብዙ እየተንገላታ ነው። እስከ አዲስ አበባ ድረስ እየመጣ ብዙ ወረፋ እየያዘ በተጠቀሰው የአእምሮ ሕክምና ሆስፒታል አገልግሎት እያገኘ የነበረው። ይሄ ግን ያው ብዙ እንግልት አለው። እንደገናም ደግሞ ጫናም በተቋሙ ላይ ይፈጥራል። ስለዚህ ተገቢውን አገልግሎት ለመስጠት አስቸጋሪ ስለሆነ ህብረተሰቡ በያለበት አካባቢ የአእምሮ ጤና አገልግሎት የሚያገኝበትን መንገድ መንደፍ ነው። ለዛም ነው ቅድም የጠቀስኩት የኤምኤች ጋፕ ፕሮግራም ላይ ትኩረት ተሰጥቶ ያው ሲሰራ የነበረው። ግን ይሄ ነው እነዚህ ነገሮች የተስፋፉ በሚሄዱበት ሰዓት ህብረተሰቡ በሚኖርበት አካባቢ ቢያንስ በጤና ጣቢያ፣ በመጀመሪያ አሃድ ሆስፒታሎች፣ በእነዚህ ቦታዎች መሰረታዊ የሆነ የአእምሮ ህክምና አገልግሎቶችን ያገኛል። ይሄ በሚሆንበት ሰዓት ህብረተሰቡ ከእንግልት ይገላገላል። ሳይባባስ ነገሮች በጊዜ መፍትሄ ያገኛሉ። እግረ መንገዱም ደግሞ እንደ አማኑኤል ያሉ ሆስፒታሎች የሚኖርባቸውንም ጫና እየቀነሰ ይመጣል። ስለዚህ ወደፊት የሚኖረን አቅጣጫ ተመሳሳይ የሆኑ እርምጃዎችን መውሰድ አንዱ ሲሆን፣ ሁለተኛ ደግሞ ሌሎች የአእምሮ ጤና ህክምና አገልግሎት ማግኘት መብት ነው። አንድ ሰው የጤና አገልግሎት ፍላጎት እስካለው ድረስ የአእምሮ ጤና አገልግሎት ማግኘትም ደግሞ መብቱ እስከሆነ ድረስ በማንኛውም የህክምና ተቋማት የአእምሮ ጤና አገልግሎት ሊኖር ይገባል። ቢያንስ ማማከር ከማማከር ጀምሮ ከትንሽ ስነልቦናዊ ችግር፣ ማህበራዊ ችግር አንስቶ እስከ ተባባሰ የአእምሮ ህመም ችግሮች ዙሪያ መፍትሄ የሚሰጡ ተቋማት መብዛት አለባቸው። ከዚህ አንጻር እኛ አገልግሎቱን ተደራሽ ማድረግ እና በፕራይመሪ ሄልዝ ኬር ወይም ደግሞ የመጀመሪያ አሃድ የጤና ተቋማት ላይ ሰርቪሱን ማስፋፋት የሚለው ብቻ ሳይሆን በዚህ መሀል በመጀመሪያ አሃድ የጤና አገልግሎት ጣቢያዎችና እንደ አማኑኤል ከፍ ያለ ደረጃ ላይ ያሉ ሆስፒታሎች ብቻ ሳይሆን የመሀል ያሉ ሆስፒታሎችንም እንዴት ናቸው የሚለውን ነገር ማጥናትና አገልግሎቱ እንዲጀመር ያሉትንም የማጠናከር አቅጣጫዎችን ይዘን እየተንቀሳቀስን ያለን። እሺ ዶክተር ለሰጡኝ መረጃ አመሰግናለሁ። መልካም ቀን። ወደ ቀጣዩ ዜና አልፋለሁ። የትምህርት ጥራትን በማረጋገጥና የሀገሪቱ ገበያ የሚፈልገውን የተማረ ብቁ ዜጋ ለማፍራት ከመጀመሪያ ደረጃ ትምህርት ቤቶች ጀምሮ ተከታታይ ስራዎች መሰራት እንዳለባቸው ተገለጸ። ለትምህርት ከሚያስፈልገው የመሰረተ ልማት ዝርጋታ ጎን ለጎንም የመምህራንን አቅም በማሳደግ ረገድ መንግስት በትኩረት ሊሰራ እንደሚገባው ነው የሀረማያ ዩኒቨርሲቲ መምህራን የጠቆሙት። መረጃውን ፀሐይ ኃይሉ አድርሳናለች። ተመስገን ሽፈራው እንደሚከተለው ያቀርበዋል። የትምህርት ጥራትን ለማረጋገጥ በሚሰራው ስራ ላይ በርካታ ሀሳቦች ይነሳሉ። በተለይ በሀገሪቱ ያሉ የትምህርት ተቋማት በእኩልነት እንዲሰሩና ተመጣጣኝ የሆነ እውቀት በተመሳሳይ ደረጃ ለሚገኙ ተማሪዎች ለማዳረስ ከመሰረተ ልማት ዝርጋታ ጀምሮ የተለያዩ ስራዎች እየተሰሩ ቢሆንም የትምህርት ጥራቱን በሚፈለገው መጠን ማሳደግ አልተቻለም። ሀሳባቸውን ለቢቢሲ የሰጡ ተማሪዎች እንደሚሉትም የትምህርት ጥራቱን በሚፈለገው ደረጃ ለማሳደግ በመጀመሪያ ደረጃ ትምህርት ቤቶች ላይ በትኩረት መስራት ይገባል። ከዚህ ከኤሌመንተሪ ምንላቸው አሉ ከሃይ ስኩል ከዚህ ነው መሰረቱን መያዝ የሚገባ ንላለሁ። መምህር ሲመጣ አንድ መጽሐፍ ብቻ ተጠቅሞ መምህር ጋይድ መጽሐፍ ብቻ ተጠቀሙ መምጣት የለበትም። የተለያዩ መጽሐፎችን ሪፈር ማድረግ አለበት። የተለያዩ መጽሐፎችን ምክንያቱም ተማሪ ፍላጎት ካለው የተሻለ መምህርን ቀድሞ ነው የሚገኘው። ስለዚህ መምህርን ቀድሞ ሲገኝ መምህር ደግሞ እሱን ቀድሞ መገኘት አለበት የተሻለ ውጤት ለማምጣት። የትምህርት ጥራቱን ለማሳደግ በሚሰራው ስራ ላይ ተማሪውን ብቁር ለማድረግ መምህራን ከፍተኛ ሚና እንዳላቸውና ተማሪው መያዝ ያለበትን እውቀት እየጨበጠ እንዲሄድ ለማድረግም መምህራኑ በትኩረት መስራት እንደሚገባቸው የሀረማያ ዩኒቨርሲቲ መምህራን ይገልጻሉ። እያንዳንዱን ክፍል ተምረው ሲያልፉ ዝም ብሎ ማለፍ ሳይሆን ለክፍሉ ላይ ለክፍሉ የተቀመጠውን ኮምፒታንስ አሟልተው ነው ወይ? ግን እኔ አሁን ሳየው ያን ያህል አሟልተው አይደለም። ተማሪዎችን መምህራኖች በአግባቡ እየመዘኑ ነው ወይ? አሰስመንት ሜተድ አለ፣ እየመዘኑ ነው ወይ? የምዘና ስርዓቱን ማየት እንችላለን። እዛ ጋር አሁንም ክፍተት አለ። እነዚህ ነገሮች የተደማመሩ ሲመጡ ነው የትምህርት ጥራቱ እንከን አለው
ጉለት አለው ሁሉም የየራሱን ድርሻ ባለመወጣቱ የትምህርት ጥራቱን ለማሻሻል የመምህራን የተማሪውና የትምህርት ተቋማቱ ማህበረሰብ ሚናቸው የጎላ መሆኑንና ለትምህርት ጥራቱ መጎልበት ሁሉም ኃላፊነቱን መወጣት እንደሚገባው መምህራኑ ይናገራሉ። ለመሰረተ ልማት ዩኒቨርሲቲ አካባቢ ተሰሩ ያሉ ህንጻዎች ለመማር ማስተማሩ አጋዥ የሆኑ ነገሮች መሰረተ ልማት በሰፊው እየተሰሩ ነው። ይሄ ጥሩ ነገር ነው። ጥራቱ ማብሮ ነው መሄድ ያለበት፣ ጎን ለጎን ነው መሄድ ያለበት። ዩኒቨርሲቲ ውስጥ መሰረተ ልማቶች ይዘረጋሉ። ለመማር ማስተማሩ በቀጥታ ለተማሪዎች በተለይ ከክህሎት ጋር ተማሪዎች የሚለማመዱባቸው የሚሰሩባቸው የላብራቶሪ ግብአቶች ሪሶርሶች በሚፈልገው እንኳን ይሟሉ። እነዚህ ለትምህርት ጥራቱ መጓደል ከፍተኛውን አስተዋጽኦ አለ። ብቁ መምህራን ያንን ካሪክለም ሊያስተምሩ የሚችሉ ቴክስት ቡኮች ምኖች አሉ። እነዛን በአግባቡ ሊያስተምሩ የሚችሉ ብቁ መምህራን መኖር ያስፈልጋል። ሀገሪቱ ለምትፈልገው የተማሪ ሰው ኃይል ብቁ ዜጎችን ለማፍራት ከትምህርት ፖሊሲው ጀምሮ ፖሊሲውን እስከሚተገብሩ መምህራን ድረስ ያለው አካሄድ ሊታይ እንደሚገባም መምህራኑ ጠቁመዋል። የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ በተሰብሳቢ ሂሳብ አያያዝ በኩል የሚስተዋልበትን ውስንነት ለመቅረፍ ትኩረት አድርጎ መስራት እንደሚገባው በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የ2008 በጀት ዓመት የሂሳብ ኦዲት ግኝት ሪፖርትን መሰረት በማድረግ በዩኒቨርሲቲው የመስክ ምልከታ አካሂዷል። ዩኒቨርሲቲው የካይዘን ፍልስፍና በተደራጀ ሁኔታ መተግበር መቻሉ፣ የሴቶች የማደሪያ ክፍል አያያዝ የተሻለ መሆን፣ እንዲሁም የሕክምና አገልግሎቱ በጥሩ ሁኔታ ላይ መኖሩን ቋሚ ኮሚቴው በጥንካሬ አንስቷል። ከደንብና መመሪያ ውጪ የተከፈሉ ክፍያዎችን መረጃ ማግኘት አለመቻል፣ ከተሰብሳቢ ሂሳብ ጋር በተያያዘ ችግሮች መኖራቸውንና የአምቡላንስ አገልግሎት አለመኖር ቋሚ ኮሚቴው በውስንነት ያነሳቸው ጉዳዮች ናቸው። የዩኒቨርሲቲው ፕሬዚደንት ፕሮፌሰር ፍቅሬ ደሳለኝ የተነሱትን ችግሮች በቀጣይ ለመፍታት እየተሰራ መሆኑን ገልጿል። ዘገባውን ያደረሰን የሕዝብ ተወካዮች ምክር ቤት ነው። ዓለም አቀፍ የፍተሻ ቤተ ሙከራ የአሰራር ስርዓቶችን በመተግበር ጥራት ያለው ምርትና አገልግሎት እንዲኖር ቀልጣፋ የተስማሚ ምዘና አገልግሎት ሊሰጥ እንደሚገባ የሕዝብ ተወካዮች ምክር ቤት የሳይንስ የመገናኛና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ጠቆመ። የኢትዮጵያ ተስማሚነት ምዘና ድርጅት ዋና ዳይሬክተር አቶ ተሻለ በልሁ ድርጅቱ ዓለም አቀፍ ተቀባይነት ያለው የፍተሻ ቤተ ሙከራን ለህብረተሰቡ ለማድረስ እየሰራ ነው ብሏል። ይሁን እንጂ በቂ የጥገና አገልግሎት በሀገር ውስጥ ባለመኖሩ በስራው ላይ ችግር እየተፈጠረ እንደሆነም ገልጿል። የቋሚ ኮሚቴው ሰብሳቢ አቶ ጌታቸው መለስ ድርጅቱ በአስፈጻሚዎች በኩል ያሉበትን ክፍተቶች በመሙላት ቴክኖሎጂዎችን በአቅም ልክ በመጠቀም ያሉበትን ችግሮች መፍታት እንደሚገባው አሳስቧል። በተመሳሳይም ቋሚ ኮሚቴው የብሔራዊ ስነ ልክ ኢንስቲትዩትን ተመልክቷል። ቋሚ ኮሚቴው ኢንስቲትዩቱ የደንበኞች አገልግሎት አሰጣጥ ስርዓቱን ለማዘመን ቀልጣፋና ተአማኒ ከማድረግ አንጻር ባለድርሻ አካላት በትኩረት ሊሰሩ ይገባል ብሏል። ዘገባውን ያደረሰን የሕዝብ ተወካዮች ምክር ቤት ነው። የቀድሞ የላይቤሪያ የእግር ኳስ ተጫዋች ጆርጅ ዊሃ የላይቤሪያ ፕሬዚዳንት ሆነው ተመረጡ። ፕሬዚዳንቱ ከተሰጠው ድምጽ 61.5 በማግኘት ነው ያሸነፉት። ከተለያዩ የዜና ምንጮች የተገኙትን ዘገባዎች ዳዊት ጣሰው እንደሚከተለው አጠናቅሯቸዋል። ጆርጅ ዊሃ 2 የተራራቁ መስኮችን በዘመናቸው አሳክቷል። መዝናኛና ቁም ነገርን፣ እግር ኳስና ፖለቲካን፣ በእግር ኳሱ ኮከብ ሆኖ ያለፉት ሰው አሁን በላይቤሪያ ፕሬዝዳንታዊ ምርጫ ድልን ተቀዳጅቷል። ላይቤሪያውያን ድምጽ በሰጡባቸው ከ5400 በላይ የምርጫ ጣቢያዎች 98.1 በመቶ ተቆጥረው የፕሬዝዳንትነት ዙፋንን ለጆርጅ ዊሃ አስረክቧል። ለፓርቲያቸው ኮንግረስ ፎር ዲሞክራቲክ ቼንጅ ሲዲሲም በለስ ቀንቷል። ከተቆጠሩት ድምጾች የሲዲሲ ፓርቲ 61.5 በመቶ ሲያገኝ ዩኒቲ ፓርቲ ደግሞ 38.5 አግኝቷል። ከዚህ በኋላ ደግሞ ሙሉ ውጤቱን የምናሳውቅ ይሆናል። ምንም እንኳን ፕሬዝዳንታዊ ምርጫው የተሳተፉበት ትንሽ ናቸው ቢባልም የሰውየው ደጋፊ ላይቤሪያውያን በአገሪቱ በ72 ዓመታት ለመጀመሪያ ጊዜ በታየው ዲሞክራሲያዊ ምርጫ የደገፏቸው መሪ በመመረጣቸው በአውራ ጎዳናዎች ላይ ደስታቸውን እየገለጹ ነው። We started a struggle and we are about to end the struggle. የዲሞክራሲ ትግላችን በ2017 መጨረሻ ተሳክቶልናል። በምርጫ ጣቢያችን ያስገባነው ካርድ ውጤት ሲነገረንም ደስ ብሎናል። የፍላጎታችን መሪ በመመረጡም ኮርተናል። ድሉ ለኛ ሆኗል። ደጋፊዎቻቸው ንጉሱ ያለው የጠሯቸው የድሉ ባለቤት ሰው ተከታዮቼ ላይቤሪያውያን
ያደረጋችሁልኝን ስሜቱን በጥልቀት ረዳዋለሁ። ዛሬ ታቀፍኩትን ከባድ አላፊነትም አስፈላጊነቱን አውቀዋለሁ። ለውጥም ታያላችሁ ሲሉ በትዊተራቸው አስነብበዋል። አሁን የኖቤል ሰላም ሽልማት አሸናፊ ከነበሩትና ከመጀመሪያዋ ሴት አፍሪካዊት ፕሬዝዳንት ኤለን ጆንሰን ሰርሊፍ ስልጣነ መንበሩን ለመረከብ የተዘጋጁት ጆርጅ ዊሃ እንደ ተቀናቃኛቸው ጆሴፍ ቦአካይ ሁሉ በእግር ኳሱ በርካታ ስመጥሮችን አስነቀዋል። በዓለም ምርጥ እግር ኳስ ተጫዋችነትን እንደ አውሮፓውያን አቆጣጠር በ1995 ዓመተ ምህረት ተቀዳጅተው ከአፍሪካውያን ለመጀመሪያ ጊዜ በባሎንዶር ስማቸውን አስፍሯል። እስካሁንም ብቸኛው እሳቸው ናቸው። በአህጉራቸውም 3 ጊዜ የአፍሪካ ኮከብ የተባሉ በ1996ም በአፍሪካ የምዕት ዓመቱ ምርጥ እግር ኳስ ተጫዋች የተሰኙ ናቸው። አሁን ላይቤሪያውያን በእግር ኳሱ ተመክተውባቸው ያላሳፈሯቸውን ሰው በአገራቸው አንዳች አስፈላጊ ለውጥን ያመጡ ዘንድ ተስፋ ጥለውባቸዋል። ቢቢሲ እና ሲጂቲኤን እንደዘገቡት ሊቢያ 142 የጊኒ ህገወጥ ስደተኞችን ወደ ሀገራቸው መለሰች። ሊቢያ በሀገሯ የሚገኙ 15000 ስደተኞችን ወደ ሀገራቸው ለመመለስ አቅዳ እየሰራች ነውም ተብሏል። የሀገሪቱ ባለስልጣናት እንዳስታወቁት ሊቢያ ከተባበሩት መንግስታት የስደተኞች ድርጅት ጋር በመተባበር ነው 142 የጊኒ ስደተኞችን ወደ ሀገራቸው እንዲመለሱ ያደረገችው። ሊቢያን አቋርጠው ወደ አውሮፓ ለመግባት በወጡ ስደተኞች ላይ የባሪያ ንግድ እየተፈጸመ መሆኑ ከተሰማ ወዲህ ሀገራት በሊቢያ የሚገኙ ዜጎቻቸውን ወደ ሀገራቸው እንዲመልሱ ከዓለም አቀፍ ድርጅቶች ጋር በጋራ እየሰሩ ይገኛል። ዘገባው የሲጂቲኤን ነው። under the international organization for migrations voluntary returns program most are from guinea nigeria gambia and senegal okay የተጠናቀቀው የአውሮፓውያኑ 2017 በአለማችን በርካታ ቀውሶች የተከሰቱበት ነው። ከዚህ ጋር ተያይዞ አመቱ ለተባበሩት መንግስታት ፈታኝ ነበርም ተብሏል። ኬኔዲ አባተ ተጨማሪ አለው። 2017 ከዛሬ ውጭ ሁለት ቀናት ብቻ ይቀሩታል የአውሮፓውያኑ 2017 ሊጠናቀቅ። ታዲያ ያኔ አዲስ አመት ተብሎ ሲመጣ ዓለም በደስታና በመልካም ምኞት የተቀበለው አመቱ በብዙ ነገሩ ለዓለማችን አስደሳች አልነበረም። በዓለማችን የተለያዩ አካባቢዎች የነበሩ ፈተናዎች የተባባሱበት አዳዲስ ቀውሶችም የተከሰቱበት አመት ሆኗል። 9ኛው የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ በአመቱ የመጀመሪያ ቀን ድርጅቱን የመምራት ኃላፊነታቸውን ሲረከቡ ስራቸው አሃዱ ብለው የጀመሩት በክፍፍል ዓለም ውስጥ የምንገኝነን ነገር ግን በሰላም ዓለም ውስጥ መሆን አለብን ሲሉ ነበር። ይሁን እንጂ ነገሮች በአመዛኙ የተገላቢጦሽ ነው የሆኑት። በአመቱ መጀመሪያዎች የዓለማችን የስደተኞች ቀውስ በማይነማር በገፍ ተጀመረ። በሀገሪቱ በተፈጸመባቸው ግፍ ከ600,000 በላይ ሀገር አልባ የሮሂንጂያ ህዝቦች ወደ ባንግላዴሽ ተሰደዱ። የመንግስታቱ ድርጅትም ለችግሩ ዘላቂ ልባት ማምጣት ተስኖት ስደተኞቹን መርዳትን እጣ ፈንታው አደረገው። በዘመናዊው ዓለም ታሪክ 8.5 ሚሊዮን ህዝቦቿ ለአስቸኳይ የምግብ እርዳታ የተጋለጡባት፣ የሀገሪቱ በርካታ ህንጻዎችና መሰረተ ልማቷ የወደሙበት፣ በሚሊዮኖች የሚቆጠር ህዝቧ ለስደት የተዳረገበት፣ የተቀረውም ቢሆን የስጋት ኑሮ እንዲገፋ የተገደደበት አሸናፊ አልባው የየመን ጦርነት አንዱ የ2017 አበይት ክስተት ነው። ከየመን በተጨማሪ ግጭቶችና የአየር ንብረት ለውጥ የወለዱት የደቡብ ሱዳን፣ የሶማሊያና የናይጄሪያ ረሃብም ከሀገራቱ ባለፈ የተባበሩት መንግስታትና የዓለም አቀፉ ማህበረሰብ በ2017 ያስተናገዱት ፈታኝ ክስተት ነው። ለስድስት አመታት የዘለቀው የሶሪያ ቀውስ ያለመፍትሄ የዘለቀበት ማመት ነው 2017። በእነዚህ አስቸጋሪ አመታት ከ250,000 በላይ ሶሪያውያን ለህልፈት ሲዳረጉ ከ5 ሚሊዮን በላይ የሚሆኑት ቀያቸውን ጥለው ተሰደዋል። የሀገሪቱ መፍረስም ቢሆን በቃላት ከሚገለጸው በላይ ነው። በዚሁ አስጨናቂ አመት ከ100,000 በላይ ስደተኞች የሜዲተራኒያንን ባህር አቋርጠው ወደ አውሮፓ ለመግባት ጥረት ሲያደርጉ ከመካከላቸው ከ3000 በላይ የሚሆኑት የባህሩ ሲሳይ ሆነዋል። ከዚሁ ጋር የተያዘው ሌላው አስከፊ ዜና ወደ አውሮፓ ለመግባት ከሀገራቸው ግራቸውን ያነሱ ከ1 ሚሊዮን በላይ ስደተኞች ሊቢያ የመገኘታቸውና ከነርሱም የተመረጡቱ በባሪያ ገበያዎች ለንግድ የመቅረባቸው ጉዳይ ነው። ታሪክ በሊቢያ ሕያው የሆነበት የ2017 ክስተት። በዚህ ሁሉ ቀውስ ውስጥ የተባበሩት
የተባበሩት መንግስታትም ሆነ ሌሎች አካላት እጃቸውን አጣጥፈው ባይቀመጡም ለችግሮቹ መፍትሄ ለማምጣት ያደረጓቸው ሙከራዎች ግን በአብዛኛው ፍሬ አልባ ናቸው። በሴቶች ላይ የሚፈጸሙ ግፎችም ቢሆኑ ቀጥለዋል። በመላው ዓለም እድሜያቸው ለትምህርት የደረሰ ከ130 ሚሊዮን በላይ ሴቶች ትምህርት ቤት ለመሄድ አልታደሉም። በሰሜን ኮሪያ የተደረጉ አዳዲስ የኒኩሌር መሳሪያ ሙከራዎች የኮሪያን ልሳነ ምድር የቀውስ ስጋት ያባባሱበት፣ አገሪቱም ከአሜሪካ ጋር ክፉኛ የተፋጠጠችበት፣ ለተለያዩ ጠንካራ ማዕቀቦችም የተዳረገችበት ዓመትም ነው የተጠናቀቀው 2017። በዚሁ ዓመት ዓለማችን 1122 ያክል የሽብር ጥቃቶችን አስተናግዳ 7600 ያክል ህዝቧን ማጣለች። በካሪቢያን ሀገራት ዝናብ በቀላቀለ ከባድ አውሎ ንፋስ ሃሪኬን ብዙዎች ሲሞቱ በርካታ የንብረትና የተፈጥሮ ውድመትም ተከስቷል። ዓለም በፌሽታ የተቀበለችው 2017 ከብዙ በጥቂቱ በዚህ መልኩ አሳዛኝና አስከፊ ክስተቶችን አስተናግዶ ለ2018 ስፍራውን ይለቃል። ተመልካቾቻችን የሰዓቱ ዜና አብቅቷል። ስለተከታተላችሁና አመሰግናለን። መልካም ቀን።